ውድ የቻናሌ ተከታታዮች እንግዲህ ዛሬ ይዤላችሁ የመጣነው እንዴት ምንም አይነት ክፍያ ሳንከፍል ወደ አፕግሬድ ወደ ፕሮ ወይም ወደ ፕሪሚየም ቨርዥን እንዴት አፕግሬድ እንደምናደርግ ነው። እና የጌሞችንም ፓች እያደረግን የሚገዛት በዶላር ግዙ የሚሉትን እኛ ሀክ አድርገን አሳያችኋለሁ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። አሁን እንዲገባችሁ ያክል ላሳያችሁ ትንሽ ነገር። አሁን እዚች ጋር አሁን እንግዲህ እንደምትሉት ዩቶረንት አለን። እዚህ ጋር ስትሪት ካቸር የሚባል አፕሊኬሽን አለን። አሁን እስኪ ዩቶረንት ላይ ገብቼ እንዴት ፓች አድርጌ ላሳያችሁ። አሁን እዚህ ጋር ሀክ ስለተደረገ ነው እንደዚህ ሴኩሪቲ ሪስክ ብሎ የሚያመጣብኝ እንጂ አይመጣም ነበር። ከዛ አሁን ባክ ብዬ አልፈዋለሁ ማለት ነው። እዚህ ጋር ያያችሁት አፕግሬድ ወደ ፕሮ ይላል። ወደ ፕሮ እንግዲህ አሁን ምንም አይነት ክፍያ አልከፍልም ማለት ነው። ይሄን ወደ አፕግሬድ ወደ ፕሮ ሳደርግ አሁን አፕግሬድ ወደ ፕሮ ስለው እንግዲህ የሚያመጣልኝ ኢናፕ ፐርቼስ ሀክ ይለኛል። እንደምታዩት ከሆነ ኢናፕ ፐርቼስ ሀክ ከዛ ሴፍ ፐርቼስ ፎር ሪስቶር እለዋለሁ ማለት ነው። እኔ ከዛ የስ ማለት ነው የሚጠበቅባችሁ። ከዛ ኮንግራጁሌሽን ዩ ሃቭ ሰክሰስፉሊ አፕግሬድድ ዩቶረንት ቱ ፕሮ ይለናል። አያችሁት? ወደ ፕሮ አሳደግኩት ማለት ነው። በዚህ ሰዓት እንግዲህ እንደዚህ መጠቀም ትችላላችሁ ማለት ነው። በጣም ቀላል ነው። እንግዲህ ሙሉ ቪዲዮን ተከታተሉ። አሁን ወደ ዩቶረንት ፕሮ እየተጠቀምኩኝ ያለሁት ማለት ነው። የፈለኩትን ነገር መጠቀም እችላለሁ ማለት ነው። እንግዲህ ይኸው እዚህ ጋር እንደፈለኩ መጠቀም እችላለሁ። በጌምም ላሳያችሁ ከፈለጋችሁ በጌም እንግዲህ እስኪ ጌም ላይ ገብቼ ላሳያችሁ። አሁን ለምሳሌ አንድ ጌም እናንተ የሚፈልጋችሁትን ጌም መጫን ትችላላችሁ። እየከፈተ ነው። አሁን ይኸውላችሁ ይኸው አሁን ጌሙ ከፍቷል። እዚህ ጋርም እንዴት ፐርቼዙን ፓች እንደምናደርግ ላሳያችሁ። እንግዲህ እዚህ ጋር ሾፕ ውስጥ እንገባለን። ሾፕ ውስጥ እንግዲህ እንደምታዩት ይኸውላችሁ እንግዲህ $20 ነው የሚታያችሁ። እንግዲህ አሁን ይሄን $20 እንድንገዛ ነው እነሱ የሚጠብቁት። ያለኝ ባላንስንም እዩት $100 ነው። እንግዲህ አሁን ይሄን እንዴት ፓች እንደማደርግ ላሳያችሁ። ይኸው $20 እንጫነዋለሁ። እዚህ ጋር አያችሁት ፐርቼዝ ሀክ ብሎ ይመጣልኛል። እንደቀደሙ ተመሳሳይ አይነት ነው ይመጣልኝ። እንግዲህ ከዛ ሴፍ ፐርቼዝ ሀክ ብዬ እኔ እቀጥላለሁ ማለት ነው። ከዛ የስ ስለው ኤት ምን እንደሚከሰታ አሁን ባላንስ ይጨምራል። አይታችሁታል 6000 ኮይን ወደ እኔ ገባልኝ ማለት ነው። እንደፈለጋችሁ እንግዲህ አይወላችሁ 1 ሚሊዮን ኮይን ይላል፣ ትራክ ካናል ይላል። የፈለጋችሁት አይነት እንግዲህ መግዛት ትችላላችሁ ማለት ነው። እስኪ ሰለቻችሁ ጌሙ እስኪያስጠላችሁ ድረስ እየገዛችሁ እንግዲህ ባላንሱ ከላይ እንዴት እንደሚጨምር እያያችሁት ነው። መጀመሪያ የነበረውን አሁን የነበረው አይገናኝም በምንም ተአምር ማለት ነው። አሁን ይሄንን እንዴት አድርገን እንደዚህ ሀክ ወይም ፓች እንደምናደርግ አሳያችኋለሁ። ሙሉ ቪዲዮን በትክክል ተከታተሉ። አሁን ወደ ቪዲዮ አሁን እንግዲህ ምንድን አፕሊኬሽን ያስፈልጋችኋል ይሄንን ፓች የምታረጉበት ማለት ነው። እሱም ላኪ ፓቸር ይባላል። ይሄ የምታዩት አፕሊኬሽን ነች። እቺ ነች እንግዲህ እንደዚህ ሀክ የምታረግልን። ይሄ አፕሊኬሽን እንዴት ነው የምታገኙት የሚለውን ላሳያችሁ። መጀመሪያ ምንድነው ክሮም ላይ ትገባላችሁ። መጀመሪያ ክሮም ውስጥ ከገባችሁ በኋላ እዚች ጋር ሰርች ባሯ ላይ ላኪ ፓቸር ብላችሁ መጻፍ ነው። ላኪ ፓቸር በቀላሉ ምንም ላኪ ፓቸር ትሉታላችሁ። ከዛ ይመጣላችኋል። እንግዲህ ይመጣላችኋል። ማስታወቂያ ገባ በመሃል። እንግዲህ ቆይ እስኪ ይኸው እንግዲህ ላኪ ፓቸር ስለው መጥቷል። ቆይ ዴስክቶፕ ቨርዥን ላይ ነው መሰለኝ ያለው። እንግዲህ ይኸውና የመጀመሪያውን አፕሊኬሽን መንካት ነው። ወይም ይሄኛውን ከአፕኬ ፒውር ወይም ከዚህ ከሁለቱም ይወርዳል። ያው እንዲቀላችሁ እናንተ ከአፕኬ ፒውር አውርዱ፣ ከዚህኛው ማለት ነው። ከዚህኛው አውርዱ። እኔ አውርጄዋለሁ። ቀላል ነው። እንግዲህ ይሄንን እንግዲህ ማውረድ የሚከፍተው ሰው ያለ አይመስለኝም። ይሄንን ማውረድ ቀላል ነው። አውርዱት፣ ተጠቀሙበት። ከዛ ይሄን አፕሊኬሽን ከጫናችሁ ስጭኑ ግን የሚያስፈልጋችሁ ነገር አለ። ፕሌይ ስቶር እንግዲህ ደልቱት ይላችኋል። ሃርምፉል ነው። ይሁት እንግዲህ እንደምታዩት the type of the file is harmful ይለኛል። አያችሁት? እዚህ ጋር የመጣብኝ ሃርምፉል ሆኖ አይደለም፣ ምንም ቫይረስ የለውም። ፕሌይ ስቶር ብቻ ስለሚከለክሉ ነው እንደዚህ በክፍያ የምትጠቀሙት። እነሱ በነፃ ስለሚሰጣችሁ ለዛ ነው እንጂ ሃርምፉል ሆኖ አይደለም። ደልቱት ይላችኋል። ፕሌይ ፕሮቴክተር ኦፍ ማድረግ አለባችሁ ማለት ነው። ኦኬ ትሉታላችሁ። ዳውንሎድ ማድረግ ይጀምራል ማለት ነው። ኦኬ ስትሉ ዳውንሎድ ማድረግ ይጀምራል። ይሄው እያደረገልኝ ነው። እንግዲህ እኔ ጭኜዋለሁ።
እንግዲህ ይኸው እየወረደ ነው። እንግዲህ ሲጨርስ ትከፍቱታላችሁ። ይኸው እየገባ ነው። ያው ወዲያው ይጨርሳል። ትንሽ ነው፣ 8 ሜግ ነው። እንግዲህ እቺን ትጭኑትና ስጭኑት ግን እንግዲህ ሊያስጭናችሁ ይችላል። ፕሌይ ስቶርን ኦፍ ማድረግ አትርሱ። ከዛ በኋላ ያስጭናችኋል በእርግጠኝነት ማለት ነው። እቺ ተጫንኩት አያስፈልገኝም። አሁን ወደ እንቀጥላለን። ላኪ ፓቸር አፕሊኬሽኑ ስንከፍተው መጀመሪያ ይኸው እንደዚህ ይመጣልናል። ይሄ ጉግል ፕሌይ ስቶርን አጥፉት፣ ዲሴብል ይላችኋል። ኖ ብላችሁ ዝም ብላችሁ ለፉ እናንተ። ከዛ እንደዚህ ይመጣላችኋል ማለት ነው። አሁን እዚህ ጋር ይኸውላችሁ ሀክ ከተደረገ እቺ ነገር አረንጓዴ ነው እንደዚህ የምትበረው አያችሁ። አሁን ቅድም ያሳያችሁ አፕሊኬሽን ይሄና ይሄ ነው። ይኸውላችሁ ሀክ ስላረኩት እንደዚህ አረንጓዴ በርቶበታል ማለት ነው። እቺ አረንጓዴ ከበራበት ሀክ ተደርጓል ማለት ነው። ሀክ ተደርጋለች ማለት ነው። እንደዚህ ከበራበት እና ይሄንን እንዴት ነው ሀክ የምታደርጉት? በቃ በጣም ቀላል ነው። ብቻ ተካታሉኝ። ምንም ማረገው አሁን አፕሊኬሽኑን ድጋሚ ጭነውና ለእናንተ አሳያችኋለሁ ማለት ነው። ጠብቁ። ይኸው አሁን እንግዲህ ድጋሚ ጭኘዋለሁ ማለት ነው። ድጋሚ ስጭነው ዩት እንግዲህ ሀክድ አይደለም። እዚች ጋር ይታያችኋል። እዚች ጋር እንግዲህ አረንጓዴ አልበራችም። ይኸው አረንጓዴ አልበራችም እዚች ጋር ማለት ነው። አረንጓዴ አልበራችም። ድጋሚ ጭኘዋለሁ ማለት ነው። አሁን እንደ ቅድሙ ሄጄ ባረግ አይሰራልኝም ማለት ነው። አይሰራም ማለት ነው። እና አሁን እንዴት ነው ይሄን ሀክ የምናደርገው? ለማረጋገጥ ያክል ወጥቼ ላሳያችሁ። አሁን እንደ ቅድሙ እንግዛበት ክፈል ነው የሚለን ማለት ነው። ይኸው ላሳያችሁ። እንግዲህ እናንተ የፈለጋችሁትን አይነት ጌም እየቀያየራችሁ ሞክሩት። ይሰራል። ያው የማይሰራበት ወቅት አለ፣ ግን በጣም ብዙ ጊዜ ይሰራል። እንግዲህ እዩት። እንግዲህ አሁን እየከፈተልኝ ነው ጌሙን። ይኸው እንግዲህ አሁን እንግዲህ ገብቷል። ጌሙን ከፍቶልኛል ማለት ነው። እዚህ ጋር ሾፕ ላይ ነው የምገባው። እንደ ቅድሙ እዚች ጋር ሾፕ ትታያችኋለች። እሷ ላይ ነው የምገባው። አሁን እስኪ ሾፕ ውስጥ እንገባና አሁን እስኪ እንግዲህ $1 ይለናል፣ 6000 ኮይን። እሱን እስኪ ለንካ አሁን ግዛ ነው የሚለን ማለት ነው። አሁን እንግዲህ እንደ ቅድሙ ምንም እንትን አይልም። ይሄ ሀክድ ምናምን የለንም። አሁን እንግዲህ ግዛ ነው የሚለን፣ ወይ ወደ ጉግል ፕሌይ ስቶር ወስዶን ግዛ ነው የሚለን እንጂ ይኸው እንደውም መግዛቱን ላልቻለም። ይሁት እንደምታዩት አይገዛልንም ያለው ማለት ነው። እቺ እንዴት አድርገን ነው አሁን እንድንገዛ የምናደርገው ማለት ነው? በደንብ ተከታተሉና አሁን በደንብ ተከታተሉት። እዚህ ውስጥ ላኪ ፓቸር ላይ የማደርገውን ነገር በደንብ ተከታተሉ። በደንብ ካልተከታተላችሁ እንግዲህ ስልካችሁን ፎርማት እስከ ማስደረግ ይደርሳል። ይሄ አፕሊኬሽን በደንብ ተከታተሉ። እኔ ማሳያችሁን ነገር በመጀመሪያ ስትሪት ካቸር የምትሏን ትናኩታላችሁ። እንደዚህ ማለት እንደዚህ ይከፍትላችኋል። ሲከፍትላችሁ ሜኑ ኦፍ ፓችስ የምትሏን ትነካሉ። ከዛ እዚህ ጋር ያስመርጣችኋል። አፕኬ ዊዝ መልት ፓች ያለው ዊዛውት ላይሰንስ ቨርቲፊኬሽን ከማስታወቂያ ነፃ የሆነ አፕኬ ዊዝ ሌቭል ሞዲፋይ የተደረገ አፕሊኬሽን የቱ ይሻላችኋል ብሎ ያስመርጣችኋል። እናንተ የምትመርጧት እችኛቷን ነው። እዚች ጋር እችን አያችኋት? እችን አፕኬ ሪቢልድ ኢንአፕ ኤንድ ሌቭል ኢሙሌተር የምትሏል እሷን ነው የምትነኳት። ከዛ እንደዚህ አይነት ፔጅ ይመጣላችኋል። ከዛ እናንተ እቺ የተነካችኋን ነክታችሁ ሪቢልድ ዘ አፕ ማለት ነው የሚጠበቅባችሁ። እነሱ ጌቲንግ ፋይልስ አድርጎ እንግዲህ ራሱ ሪቢልድ አድርጎ ይጨርሳል። እንግዲህ ዌት ፎር ኤ ሎንግ ታይም ይላል። መጠበቅ ነው ማለት ነው። እስከዛ ድረስ እኔ አሳልፌ እስከዛ አሳያችኋለሁ። ጠብቁት። ከዛ ይኸው እንግዲህ ራሱ አሁን እናንተ ብቻ መጠበቅ ነው ፓች እያደረገ ነው። አሁን እንዳለ ሀክ እያደረገልን ነው ማለት ነው። ባጭሩ ፓች እያደረገ ነው፣ እየጨራረሰ ነው። ጠብቁት እናንተ እስከሚጨርስ። በትዕግስት መጠበቅ ነው የሚጠበቅባችሁ። ይኸው ሀክ እያደረገልን ነው። እንግዲህ ይኸው ጨረሰ ማለት ነው። እንግዲህ ያልተሳካ ፓተርኖች አሉ፣ ችግር የለም። እናንተ እቺ ነው የምትነኩት። ቀጥታ ጎቱ ፋይል የምትሏን እቺን ማለት ነው። እቺን ትነኩታላችሁ። እንግዲህ እኔን የማደርገው በጥንቃቄ ተከታተሉ። ጎቱ ፋይል የምትሏን ከዛ እቺ ጋር እቺ ሪኢንስቶል የምትሏን ትነኩታላችሁ። ሪኢንስቶል የምትሏን ማለት ነው። እሷን ትጫናታላችሁ። ድጋሚ አፕሊኬሽኑን ይጭናል ማለት ነው። እሱ አናኒስቶል አድርግ እያለኝ ነው። አፕሊኬሽኑን አናኒስቶል ታደርጉታላችሁ፣ ደለታችሁት ማለት ነው አፕሊኬሽኑን። ከዛውን ሀክድ የሆነውን እየጫናችሁ ነው ማለት ነው በአጭሩ ሀክ የሆነውን ይጫን ነው ማለት ነው። አሁን ይኸው ኢንስቶል እለዋለሁ ማለት ነው። ይኸው እንግዲህ አሁን ፓች አድርጎ ጨርሶልኛል ማለት ነው። አሁን እስኪ ኦፕን ብዬ ላሳያችሁ። እንደ ቅድሙ አይደለም፣ መግዛት እችላለሁ ማለት ነው። ይኸው እንግዲህ እስኪ አሁን ይኸው እንደ ቅድሙ ነው የምናደርገው። ይኸው እዚች ጋር ሾፕ ውስጥ እንገባለን። እዚች ጋር ይታያችኋል ብዬ አስባለሁ። እዚች ጋር ማለት ነው ሾፕ ውስጥ እንገባለን። ከዛ እስኪ
ኮኔክቲንግ ቱ ፕሌይ ጌምስ እያለን እኮ ነው። አሁን እንግዲህ እስኪ ሾፕ ውስጥ እንግባ። ይኸውላችሁ አሁን እንግዲህ 6000 ኮይን እንደዚህ ልና $11.99 ይላል። እስኪ ቺን እንግዛት። እቺ ነው እንግዲህ የምናውቀው። ቺን ስነካት የሚፈጠረውን እንያብረን እስኪ። ይኸውላችሁ እንግዲህ ፐርቼዝ ሀክ ብሎ መጣልኝ ማለት ነው። ከዛው እናንተ የሚጠበቅባችሁ እዚህ ጋር ሴፍ ፐርቼዝ ብላችሁ እንግዲህ ያለውን ባላችሁ 36000 አካባቢ ነው የስ ማለት ነው የሚጠበቅባችሁ። የስ ትሉታላችሁ። እንግዲህ አሁን ብሩ ይገባል። እዩት እንግዲህ ከላይ ብሩን አሁን 42000 ገባ ማለት ነው። ብሩ ወይም ወርቁ ማለት ነው፣ የጌሙ ኮይን ማለት ነው ገብቶልናል ማለት ነው። በእንደዚህ መጠቀም ፕሮ ቨርዥኑን ደግሞ እንዴት እንደምናደርግ የሌሎችም አፕሊኬሽን ተመሳሳይ ነው። እንግዲህ ላኪ ፓቸር ላይ ላሳያችሁ በደንብ። የሌሎችም አፕሊኬሽን አንድ አይነት ነው፣ ግን አንዳንድ የማይደረጉ አሉ። እንደዚህ አያችኋት? እቺ በንድል ፋይል እንደዚች ያሉባቸው እነዚህ ሀክ አይደረጉም ማለት ናቸው። እነዚህ ሀክ አይደረጉም ማለት ነው። እነዚህ እቺ ያለችባቸው ሀክ አይደረጉም ማለት ነው ባጭሩ። ዩቶረንት ላይ ደግሞ ወደ ፕሮሰስ አድግ ደግሞ ላሳያችሁ። ወደ ፕሪሚየም እንግዲህ ወደ ፕሪሚየም ማሳደግ እንግዲህ ወደ ፕሪሚየም ለማሳደግ ላሳያችሁ። እቺን አሁን ይኸውላችሁ ሀክ ስለተደረገ ነው እንግዲህ እንደዚህ የሚለኝ። ወደ ፕሪሚየም እንግዲህ እናሳድገዋለን ማለት ነው። እቺን ሴኩሪቲ ሪስክ የሚለኝ ለዛ ነው። ይኸውላችሁ እንግዲህ እቺ ጋር እቺ አፕግሬድ ቱ ፕሮ ትላለች። አያችኋት? እቺን ነው እንግዲህ እቺን ዛችሁ ጋር አፕግሬድ ቱ ፕሮ ትሉታላችሁ ማለት ነው። ወደ ፕሪሚየም እንግዲህ ያሳድግልናል ማለት ነው። ይሄው እንግዲህ አሁን እንጫነዋለን ማለት ነው። አፕግሬድ ወደ ፕሮ ስንል እንግዲህ ይሄው እንደምታዩት የቀደሙ እንግዲህ ተከሰተ ማለት ነው። እዚች ጋር ሴፍ ፐርቼዝ ሪስቶር ብለን የስ ማለት ነው የሚጠበቅብን። እንግዲህ አሁን እንግዲህ ራሱ አሁን አፕግሬድ ቱ ፕሮ ሆኗል ማለት ነው። እንግዲህ ኔትወርካችን ነው ሊሆን የሚችለው። እንግዲህ በቅድም አሳይቻችኋለሁ። አፕግሬድ ቱ ፕሮ ስንለው ሰርቷል ማለት ነው። ሴፍ ፐርቼዝ የስ እንለዋለን። ወደ ፕሮ አደገ ማለት ነው። ዩቶረንት ፕሮ አሁን ዩቶረንት ፕሮ ይሆናል ማለት ነው። ማስታወቂያ አይበዛበትም፣ ምንም የለውም፣ ያለ ማስታወቂያ ማለት ነው። ወደ ፕሮ ያድግላችኋል ማለት ነው። በጣም በቀላል ነው። እንግዲህ ሙሉ ቪዲዮን ስለከታተላችሁ አመሰግናለሁ። እንግዲህ ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።